the voice of America. በኢትዮጵያ ፌደራል መንግስትና በህወሓት መካከል እየተካሄደ ባለው ጦርነት የዩናይትድ ስቴትስ ዋና ግብ ውጊያው ፈጥኖ እንዲቆም ሰላም እንዲመለስ የሲቪሎች ደህንነት እንዲጠበቅ መጣር መሆኑን የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናሽ አስታውቀዋል። ትግራይ ክልል ውስጥ ባለው ሁኔታ ላይ በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክ ራይነር ጋር ሆነው ትላንት መግለጫና ለጋዜጠኞች ጥያቄዎች መልስ የሰጡት ቲቦር ናሽ የህወሓት መሪዎች ግጭቱን ዓለምአቀፍ ገጽታ ለማስያዝ እየጣሩ ናቸው ሲሉ ከሰዋል። በሌላ በኩል ደግሞ እስከ 200 ሺህ ሊደርስ የሚችል ቁጥር ያላቸው ኢትዮጵያውያን ተሰደው ሱዳን ሊገቡ ይችላሉ ብለው እንደሚጠብቁ አፋጣኝ ዓለምአቀፍ ድጋፍ እንዲደርስላቸው የጠየቁት በሱዳን የተባበሩት መንግስታት ለህፃናት ደራሽ ተቋም ዩኒሴፍ የሱዳን ተጠሪ ተናግረዋል። ሱዳን ውስጥ ያለው የኢትዮጵያውያን ስደተኞች ሁኔታ ደግሞ ሙሉ ሰብአዊ ቀውስ ነው ብለዋል በተባበሩት መንግስታት የስደተኞች ጉዳዮች ከፍተኛ ኮሚሽነር ቃል አቀባይ ባባር ባሎች ለቪኦኤ በሰጡት ቃል። ዝርዝሩን ሰለሞን አባተ ይዟል። ረዳት የውጭ ጉዳይ ሚኒስትር ቲቦር ናዥና አምባሳደር ማይክ ራይነር ለበርካታ የዓለምአቀፍ መገናኛ ብዙሃን ጋዜጠኞች የሰጡትን ማብራሪያና መልሶች የጀመሩት የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ቀደም ሲል ያስተላለፉትን ኢትዮጵያ ውስጥ የተፈጠረውን የሰላም መደፍረስ ወደ አካባቢውም እንዳይስፋፋ ዩናይትድ ስቴትስ ያላትን ስጋት የገለጹበትን መልእክት በማጉላት ነበር። From the first attacks on November 3rd by the Tigray People's Liberation Front TPLF on Ethiopian National Defense Force bases in the Tigray region, we have publicly and privately highlighted our grave concern. ህወሓት ትግራይ ውስጥ ባሉ የመከላከያ ኃይል መደቦች ላይ ጥቅምት 24 ቀድሞ ጥቃት ከፈጸመ አንስቶ ያለንን ብርቱ ስጋት በግልጽና በጉልህ ያሳወቅን ነው። ውጥረቱ ፈጥኖ እንዲያቆም ሰላም እንዲመለስ እናሳስባለን። የሲቪሎች ሁሉ ደህንነት መጠበቅ እጅግ አስፈላጊ ነው። የዩናይትድ ስቴትስ ዜጎች ደህንነት ጉዳይ ቀዳሚው ትኩረታችን ነው። አዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲ ከተባበሩት መንግስታት ድርጅትና ከሌሎችም ጋር ሆኖ ትግራይ ውስጥ የሚገኙ የዩናይትድ ስቴትስ ዜጎችን ሁኔታዎች እንዲያሳውቅ ወደ ሌላ ቦታ ለማዛወር በቅርብ እየሰራን ነው። በዚህ በኩል የመንግስታቱን ድርጅት ድጋፍ እናደንቃለን። ትግራይ ውስጥ ለተጋለጡ ሲቪሎች ሰብአዊ ድጋፍ ፈጥኖ እንዲደርስም ኤምባሲው ከኢትዮጵያ ፌዴራል መንግስትና ከክልሉ ባለስልጣናት ጋር እየሰራ መሆኑንም ረዳት ሚኒስትሩ ገልጸዋል። የህወሓት አመራር በባህር ዳርና በጎንደር አይሮፕላን ጣቢያዎች እንዲሁም በኤርትራ ላይ ጥቃት ማድረሱን ማመኑን ያመለከቱት ናዥ ህወሓት ግጭቱን ዓለምአቀፍ ገጽታ ለማስያዝ እየጣረ ነው ብለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትሩ ማይክ ፖምፔዮም አደገኛነቱን ጠቅሰው አድራጎቱን ማውገዛቸውን አስታውሰዋል። የኤርትራ መንግስት በታጋሽነቱ እንዲቀጥልም ከመንግስቱ ባለስልጣናት ጋር እየሰሩ መሆናቸውን አመልክተዋል። ውጊያው ፈጥኖ እንዲቆም ከዓለምአቀፍ አጋሮች ጋር ዋሽንግተን ዲሲ ውስጥም አዲስ አበባ ላይም እየሰሩ መሆናቸውንና ከኢትዮጵያ ዳያስፖራ ተጠሪዎች ጋርም እየተነጋገሩ መሆናቸውን ተናግረዋል። የህወሓት ወታደሮችና ታጣቂዎች ከአካባቢው ሲሸሹ ያደረሱት ሳይሆን አይቀርም ያሉትን ማይካድራ ውስጥ በሲቪሎች ላይ የተፈጸመውን ጭፍጨፋም እንደሚያወግዙ ረዳት የውጭ ጉዳይ ሚኒስትር ናዥ በመግቢያ ንግግራቸው ላይ አስታውቀው ምርመራ ተካሂዶ በጉዳዩ ተጠያቂ የሆኑ ሁሉ ህግ ፊት መቅረብ እንዳለባቸው አሳስበዋል። ኢትዮጵያ ውስጥ ብዙ ጋዜጠኞች የታሰሩበትን ምክንያት ለማጣራት ያሉበትን ሁኔታና የተመሰረቱባቸውን ክሶች ምንነትም ለማወቅ ከኢትዮጵያ ሰብአዊ መብቶች ኮሚሽንና ከመንግስቱ ጋርም እየሰሩ መሆናቸውን ገልጸዋል። ወደ አጎራባች ሀገሮች እየተሰደዱ ያሉ ኢትዮጵያውያንን ሁኔታና ደህንነት ከመንግስታቱ ድርጅትና ከሰብአዊ ተቋማት ጋር በመሆን እየተከታተሉ መሆናቸውንም ተናግረዋል። ረዳት ሚኒስትር ናዥ አሁን የተፈጠረው ሁኔታ ልቤን ሰብሮታል ብለዋል። በግል የሚስማቸውን ረዳት ሚኒስትሩ ሲናገሩ I do want to mention one personal note. As some of you know, this situation absolutely breaks my heart. I had several tours in Ethiopia, including ambassador. አንድ በግል የሚሰማኝን ስሜት መግለጽ ፈልጋለሁ። አንዳንዶች እንደምታውቁት ይህ ሁኔታ ልቤን ሰብሮታል። አምባሳደር ሆኜም ጭምር በኢትዮጵያ ኤርትራ ጦርነት ጊዜ ወደዚያው ሄጄ ነበር። ልክ እንደ አምባሳደር ራይነር ሁሉ እኔም አካባቢውን በደንብ አውቀዋለሁ። ለኢትዮጵያ ሕዝብ በተለይ ደግሞ በዚያ ስርዓት እጅግ ለተጎዳው የትግራይ ሕዝብ እጅግ ከፍ ያለ ክብርና አድናቆት አለኝ።
የአካባቢው ሀገሮች በዚህ ሁኔታ ውስጥ ድርሻ ይኖራቸው እንደሆነ የተጠየቁት ናጅ ይህቺ ከመቶ ሚሊዮን በላይ ህዝብና የ2000 አመታት የመንግስትነት ታሪክ ያላት ከሰሃራ በስተደቡብ በቅኝ ያልተገዛች ብቸኛ ሀገር በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከዘለቁ ወዲህ ለአጠቃላዩ አካባቢ ቁልፍ የሆነች ሀገር ነች ብለዋል። በምድር ላይ እጅግ ግዙፏ የባህር በር የሌላት መሆኗንም አንስተው በተለይ ጅቡቲ በባህር ወደብነቷ ለኢትዮጵያ እጅግ አስፈላጊ መሆኗን ተናግረዋል። ኢትዮጵያ በሶማሊያ፣ በሱዳን፣ በደቡብ ሱዳን ውስጥ መረጋጋት እንዲፈጠር ጥረቶችን ማድረጓንም አስታውሰዋል። ለረጅም አመታት ኢትዮጵያውያን ስደተኞችን የማስተናገድ ታሪክ ያላት ሱዳን አሁንም ተፈናቃዮችን እያስተናገደች መሆኗን ተክሰዋል። ከኤርትራ ጋርም በ1990ዎቹ መጀመሪያ ላይ ካካሄደችው እጅግ የመረረ ጦርነት በኋላ አሁን ሁኔታዎች መለወጣቸውና የተሻለ ግንኙነት መስፈኑንም ገልጸዋል ናጅ። The United States very much wants Ethiopia to be able to continue playing a positive role in the region, exporting stability and hopefully some point in the not too distant future prosperity as well as one of the prime minister's goals is Ethiopia le akababiu meregagatin yezerrach be akababiu awntawi mina mechawatwan inditqettil United States betam tfelgallech degmom Ethiopian mengist mer kehone mitani habt wede gabiya mitani habt mashagager kegibochachaw andu yehonaw teqlay minister bayazut menged ruq balhone gize bilzignam le akababiu tzerallech emil tasfaalleñ ከረዳት ሚኒስትሩ ጋር ለጥያቄዎች መልስ የሰጡት በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክ ራይነር ኤምባሲዎቻቸው ለችግሮች መፍትሄዎችን ለመፈለግ ከያሉባቸው ሀገሮች ጋር በቅርበት እንደሚሰሩ ተቆመው ኢትዮጵያ በአካባቢው ያላትን ቦታም እንዲህ ሲሉ ገልጸዋል። ቲቦር እንዳለው ኢትዮጵያ በመሰረቱ በአካባቢው ንጹህ ጸጥታና ደህንነትን ወደ ውጭ የምትዘራ ሀገር እንደመሆኗ ይሁኔታዋ ለነርሱ ጸጥታና ደህንነት የሚኖረው ትርጉምም እንደሚያሳስባቸው ይገልጻል። ይህ በኢትዮጵያ ፌደራል መንግስትና በህወሓት መካከል እየተካሄደ ያለው ውጊያ እጅግ ያሳሰበ ካለባቸው ጉዳዮች አንዱ እንዲሁም መረጋጋት ይራቀው አካባቢ ተጨማሪና እንዲያውም የበረታ ጦስ እንዳያሳርፍ የመሆኑ ጉዳይ መሆኑን ሁለቱም አሜሪካውያን ከፍተኛ ዲፕሎማቶች ደጋግመው አንስተውታል። ሁኔታው ከደፉ እንዳያልፍ አስችሏል ያሉትን የኤርትራን አቋምም ረዳት የውጭ ጉዳይ ሚኒስትር ቲቦር ናጅ በአድናቆት አንስተዋል። የዩናይትድ ስቴትስ ረዳት የውጭ ጉዳይ ሚኒስትር ቲቦር ናጅ እና በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክ ራይነር ትናንት ከዓለምአቀፍ መገናኛ ብዙሃን ጋር ባደረጉት ጋዜጣዊ መግለጫ እንዲሁም 200 ሺህ ኢትዮጵያውያን ይሰደዳሉ የሚል ስጋት ያለውን የዩኒሴፍ የሱዳን ተጠሪና ሱዳን ውስጥ ያለው የኢትዮጵያውያን ስደት ሁኔታ ሙሉ ሰብአዊ ቀውስ ሆኗል ያሉትን የዩኤንኤችሲአር ቃል አቀባይ ሐሳቦችን ያካተተ ዝርዝር ያለ ዘገባ